ማንም ሰው ከፖለቲካው ውጪ መሆን አይችልም። ሁለተኛ ፖለቲካዊ ጉዳይ ማንሳት ደግሞ እንደ ኮነን የሚታይ ነገር መሆን የለበትም። Teddy Afro ይኖራል ተከብሮ Teddy Afro ይኖራል ተከብሮ አፍሪካን አንድ ለማድረግ የሞከረ ህዝብ ለራሱ አንድ መሆን አቅቶት ስቃይ ውስጥ ነው ያለው በአሁኑ ሰዓት። የህዝቡን ብሶት በአደባባይ የተናገረ ኢትዮጵያ ሰንደቅ ከልብ ያከበረ ትናንትናም ዛሬ የዘፋኞች አውራ ቴዲ አፍሮን አየነው ታሪክ ሲሰራ። ቴዲ አፍሮ በጣም በቃ የዘፋኞች አውራ ነው፣ ምንም ጥያቄ የለው አይደለም። በጣም የምናከብረው በጣም የምንወደው በጣም የምናከብረው ለሁላችሁ እግዚአብሔርን እኔ እንደዚህ አይነት ልጅ አይደለሁም፣ ሰው አልገጫውም። እሺ ቴዲ አፍሮ ይኖራል ተከብሮ ቴዲ አፍሮ ይኖራል ተከብሮ። ጥላቻ የሚሸነፈው በፍቅር ነው፣ ጨለማ ደግሞ የሚሸነፈው በብርሃን ነው። ስለዚህ እኛም ካለንበት ሁኔታ ለመውጣት ብቸኛው አማራጭ ፍቅር ነው። በሄደበት ስፍራ ቀድሞን ይናገረው ፍቅር ያሸንፋል የህይወት ስንቁ ነው። ቢገፈትርህ የማይወድቅ ማንም የማይፈራ ቴዲ አፍሮ ንጉሥ ነው የዘፋኞች አውራ ቴዲ አፍሮ ይኖራል ተከብሮ። ሁል ጊዜም እኔ አልፈራም። ይሄም ሀገር ሆነ ማንኛውም ሀያል ሀገር እሳትና ውሃ ይዞ ነው የሚመጣው። ራሱ ያነዳል፣ ራሱ ያጠፋል። ቴዲ አፍሮ ይኖራል ተከብሮ። በተዘጋ ልብ ምንም እውነት አይገለጥም። ስለዚህ አንድም ካለመረዳት ነው፣ አንድም ደግሞ መረዳት ካለመፈለግ ነው። ይህ ግን ለምን ሆነ አይባልም፣ ሆኗል። በአቋሙ የሰና ፍርሃት የማያውቀው በድንበውን በሙሉ አገሩ የሚወደው ለትንሽ ትልቁ ክብር የሚሰጠው የካሳ ጥላዬ ልጅ ቴዎድሮስ ጀግና ነው። ቴዲ አፍሮ ይኖራል ተከብሮ የህዝቡን ብሶት ባልናዳ የተነበረ ኢትዮጵያ ሰንደቅ ከልብ ያከበረ ትናንትናም ዛሬ የዘፋኞች አውራ ቴዲ አፍሮን አየነው ታሪክ ሲሰራ። ቴዲ አፍሮ ይኖራል ተከብሮ ቴዲ አፍሮ ይኖራል ተከብሮ። ሁል ጊዜም እኔ አልፈራም። ይሄም ሀገር ሆነ ማንኛውም ሀያል ሀገር እሳትና ውሃ ይዞ ነው የሚመጣው። ራሱ ያነዳል፣ ራሱ ያጠፋል። ቴዲ አፍሮ ይኖራል ተከብሮ ቴዲ አፍሮ ይኖራል ተከብሮ።